ከድቅድቁ ጨለማ አውጥተህ ወደማይነገር ብርሃን ስላፈለስከን ሞታችንን ሰርዘ ሕይወትን ስለጻፍክልን መኖራችን በሚቆረቁራቸው መካከል የመኖር ፈቃድ የሰጠህን እግዚአብሔር ክብር ምስጋና ላንተ ይሁን። ጨለማችንን ያበራህ በብርሃንም ያስጌጥከን መልካሙን መንገድ ያሳየህን ከኔ ጋር ኑሩ ብለህ በትከሻ የተሸከምከን ቁስለኞቹን እኛን ሳትጸየፍ ያከምከን ሰባራዎቹን እኛን አባብለህ የጠገንከን በእውነት እናመሰግንሃለን። በትርህ ምርኩስ ስለሆነን በትርህ ጠላትን ማባረሪያ ስለሆነን ስለ ቃልህ ተመስገን። በአእምሮአችን ሽው የሚለውን የጥርጣሬ ነፋስ ሁሉ በቃልህ እየገሰስክ የጠላትን ማሾክሾክ ሁሉ በክብር ድል እየነሳ እውነትና ዘላለም የሆነውን ቃልህን እያስጨበጥክ የዛሬ ሰው ስላልከን አሁንም እናመሰግንሃለን። እኛስ ጌታ ሆይ ከውድቀት በቀር የምንጠቅሰው ምንም ታሪክ የሌለን ጠዋት ለማታ የምንበላሽ ማታ ለጠዋት የሚያገረሽብን አምነን ጀምረን ክደን የምንውል ሰዎች ነን። በጸሎት ከፍተነው በምሬት ቀኑን የምንጨርስ ሰዎች ነን። አንተ ግን አቤቱ ሆይ ከእኛ ጋር ጉዳይ ስላለ ተመስገን።